በእግዚአብሔር በአምላካችን የተወደዳችሁ ወገኖች እንደምን ከርማችኋል? እንዴት ሰንብታችኋል? ሰላም ላችኋለሁ። ሰለሞን ወልደ አምላክ ነኝ። ከምሽቱ 3 ሰዓት ጀምሮ የምናስተላልፈው ይህ የወንጌል አገልግሎት ክፍለ ጊዜ ነውና እናንተም ሆነ ብላችሁ ተዘጋጅታችሁ እግዚአብሔር የሚያስተምራችሁን ለመማር ለማወቅ ልባችሁን አዘጋጅታችሁ ያላችሁ ከልቤ ላችኋለሁ። እግዚአብሔር ይባርካችሁ። እና ምናልባት ለመጀመሪያ ጊዜ እንዳጋጣሚ ቴሌቪዥናችሁን ከፍታችሁ የምታዩ ወገኖች ካላችሁ እስካሁን እየተማርን ያለነው ስለ መጨረሻው ዘመን ነው። በተለይም ስለ ጌታችን ስለ ኢየሱስ ክርስቶስ ምጽአት፣ ዳግም ምጽአት፣ ቅደም ተከተል በሚመለከት እየተማርን ነው። የተለያዩ አመለካከቶች እንዳሉ ደጋግሜ ተናግሬያለሁ። እና ይሄን ያደረኩበት ምክንያት ብዙ ጊዜ በየቸርቹ በየቤተክርስቲያኑ ማለቴ ነው ይሄ ትምህርት አይሰጥምና አንዳንዶቹም አይገባንም ብለው ብዙ አቴንሽን አይሰጡትም። አንዳንዶቹም በአገልጋዮች መካከል ይሄንን በሚመለከት የተለያየ አቋም ስለሚያዩ ይሄን አል ብዙ ኢንተረስትድ አይደሉም። ስለሆነ ብዙዎቹ ይሄንን ትምህርት ልባቸውን ሰጥተው የሚከታተሉ ስላይደለ ግልጽ ለማድረግ ደጋግሜ ሐሳቦችን እያካፈልኳችሁ ነው። ባለፈው በተከታታይ ሳምንታት አየነው። ስለዚህ ስለ ጌታ ኢየሱስ ክርስቶስ ዳግም ምጽአት ያሉ 3 የተለያዩ አመለካከቶች እንዳሉ ነበረና ከዛው 2ቱን አይተናል። እና ብዙዎች የሚሉት በጣም ብዙዎች የሚደግፉት ፕሪ ትሪብሌሽን የሚባል ቪው ነው። ያም ክርስቲያኖች ወይም ቤተክርስቲያን በመከራ ውስጥ አታልፍም፣ ከመከራው በፊት ጌታ ኢየሱስ ክርስቶስ ይመጣል በስውርና ንጥቀት ይሆናል የሚል ነው። ያንን በደንብ ጥርት ባለ ሁኔታ አካፍያችኋለሁ። ከዛ ቀጥሎ ደግሞ ያለው አመለካከት ፖስት ትሪብሌሽን የሚል ነው። ይሄ ፖስት ትሪብሌሽን ቅዱሳን በመከራ ውስጥ በ7ቱ የመከራ ዘመን ያልፉና ከ7ቱ የመከራ ዓመት በኋላ ክርስቶስ ይገለጣል የሚል አመለካከት ነው ያላቸው። ያንንም በደንብ አድርገን አይተናል። 3ኛውን ዛሬ እጀምርላችኋለሁ። 3ኛው ሚድ ራፕቸር ወይም ደግሞ ንጥቀት የሚሆነው በመሃል ነው የሚል አመለካከት ነው። እዚህ ላይ በደንብ አድርጌ ለመናገር እፈልጋለሁ። እናንተም በተቻለ መጠን ሐሳባችሁን ልባችሁን ሰብሰብ አድርጋችሁ ብትከታተሉ በጣም ጥሩ ይሆናል። በተለይ ሆነ ብላችሁ ክፍል ውስጥ ገብታችሁ እንደምትማሩ አይነት ትምህርት ወስዳችሁ ማስታወሻ እያያዛችሁ ብትከታተሉ የበለጠ ይጠቅማችኋል፣ ግልጽም ይሆንላችኋል። እግዚአብሔር አምላካችን የተባረከና የተመሰገነ ይሁን። እንግዲህ እንዳልኳችሁ ይሄ 3ኛው አመለካከት ንጥቀት በመሃል ይሆናል የሚሉ ወገኖች የያዟቸውን ሐሳቦች የሚያቀርቧቸውን የእግዚአብሔር ቃል ይዤ በግልጽ ለማቅረብና ለማካፈል ነው የምፈልገው። በመጀመሪያ ደረጃ በ2ኛ ተሰሎንቄ ምዕራፍ 2 ቁጥር 3 ላይ የተጻፈ ቃል አለ። ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለመሰብሰባችን ይህንን እለምናችኋለሁኝ ይላል። አስቀድሞ አመፃ ሳይነሳ ለጥፋት የተመደበው የአመፃ ሰው ሳይገለጥ ያ ቀን አይመጣምና ነው የሚለው። ያ ቀን የጌታ ኢየሱስ ክርስቶስ ቀን አይመጣምና፣ ያ ቀን ከመምጣቱ በፊት የአመፃ ሰው ይነሳል። እንደውም ወረድ ብላችሁ ብትመለከቱት ደጋግመን አይተናል ይህን ክፍል። በእግዚአብሔር ቤተ መቅደስ ተቀምጦ እግዚአብሔር ማደሪያውን እየተሳደበ እኔ አምላክ ነኝ ከኔ ሌላ ማንም የለም እያለ የሚነሳ የአመፃ ሰው የተባለው ሐሰተኛ ክርስቶስ፣ አውሬው የተባለው ታናሹ ቀንድ የተባለው እሱ ሳይገለጥ አይሆንም ነው የሚለው። እንግዲህ ፕሪትሪቡሌሽን ደግሞ የሚሉት ምንድን ነው? መጀመሪያ የሚገለጠው ክርስቶስ ነው በስውር። እሱ ከመጣ በኋላ ነው ሐሰተኛው ክርስቶስ የሚመጣው እና 7ቱ የመከራ ዘመን የሚጀምረው ይላሉ። ወገኖች ሆይ ከአይሁዶች ከእስራኤላኖች
ስተት መማር አለብን ብዬ ደጋግሜ ነገርኳችሁ። ለዚህ ነው ቢሆን ጥሩ ነበር መልካም ነው። ነገር ግን እንደ ምኞታችን እንደ ፍላጎታችን እንደ ሐሳባችን ደስ የሚለንን ትምርት አይደለምኛ ማስተማርም መቀበልም ያለብን። የእግዚአብሔር ቃል በግልጽ ከተቀመጠልን ወደንም ጠላን የእግዚአብሔርን ቃል የእግዚአብሔርን ሐሳብ እንዳለ መካፈል ይጠበቅብናል። ስለዚህ አሁን ቀደም ተከተሉን በሚመለከት እዚህ ጋር ሐዋርያው ጳውሎስ ቁጭ አርጎልናል። ግልጽ አድርጎ አስቀድሞ ያመጻ ሰው ነው የሚመጣው እሱ ሳይመጣ ክርስቶስ መገለጥ የክርስቶስ መምጣት አይሆንም ብሏል። ይሄ መገለጥና መምጣት የሚለውንም ሐሳብ ባለፈው ጊዜ በደንብ አርጌ አስቀምጬላችኋለሁ። ስለዚህ ምን ልንል እንችላለን? እንዴት አድርገን እኛ ይሄንን መለወጥ እንችላለን? ኖ ዌይ። ስለዚህ የተጻፈውን እንዳለ ልንቀበል ይገባናል። ለምን በዚህ መከራ ውስጥ እንድናልፍ እግዚአብሔር እንደፈቀደ በደንብ አድርገን የምናየው ክፍል አለ። በነገራችን ላይ አደጋግሜ ልንገራችሁ፣ ፖስት ትሪቡሌሽን እና ይሄ ሚድ ራፕቸር ኦልሞስት በጣም የሚቀራረብ የሚመሳሰል ሐሳብ አላቸው። ነገር ግን ሚድ ራፕቸር ልዩ የሚሆኑት ቅዱሳን በመከራ ውስጥ የሚያልፉ ለሶስት ዓመት ተኩል ነው እንጂ ሰባቱንም ዓመት በመከራ አያልፉም የሚል ነው። እኔም ሙሉ በሙሉ ያለምንም ጥርጥር የምካፈለው የምቀበለው ይሄንን ነው። ይህንን ሳልማረው በፊት ነው እግዚአብሔር ይህን ነገር በውስጤ ያስቀመጠውና ወደ ራሴ አሁን አልውሰዳችሁ። ከጅማሬው የኔን ሐሳብ ወደ እናንተ ማቅረብ አልፈልግም። ንጹሕ በሆነ አእምሮ ግን የእግዚአብሔርን ቃል ስለማቀርብ እናንተም የማቀርበውን የእግዚአብሔር ቃል በንጹሕ ልብ ሆናችሁ በቅንነት ተመልከቱ። ይሄ በእግዚአብሔር ቃል ውስጥ የተጻፈው የእግዚአብሔር ቃል ፍጹም አብሶሉት የሆነ ፍጹም ነው እውነት ነው ካልን መቀበል አለብን። ይሄንን ነው ማለት ነው። እውነት ነው እንዳልኳችሁ መከራ ውስጥ አናልፍ፣ ንጥቀት ቢሆን በጣም ጥሩ ነበረ፣ ግን እንደዛ አይደለም የሚለው እግዚአብሔር ቃል። አስቀድሞ የሚመጣው ያመጻ ሰው የጥፋት ልጅ ነው ነው የሚለው። እሱ ሳይመጣ የክርስቶስ ኢየሱስ መምጣትም ሆነ መገለጥ አይሆንም ብሎ ካስቀመጠልን ኖ ክርስቶስ ነው መጀመሪያ መምጣት ያለበት በስውር፣ ከዛ በኋላ በስውር ይመጣና እኛ ከተወሰን በኋላ ሐሰተኛው ክርስቶስ ይመጣል ብለን የምንገለብጥበት ምንም ግራውንድ የለንም፣ ምንም ስልጣን የለንም ማለት ነው። ይሄ በጣም በደንብ አድርጎ በእግዚአብሔር ቃል እስከተቀመጠልን ድረስ አሁንም ልንገራችሁ ወገኖች፣ ወይ በሰዎች ኢንፍሉዌንስ ልንሆን አይገባም። ኢቭን እኔም በማስተምረው ትምህርትም እንኳን በእግዚአብሔር ቃል ውስጥ ሆኜ የእግዚአብሔርን ቃል እንዳለ ምንም ሳላጣመመው ሳልጨምርና ሳልቀንስ እንዳለ ማነብላችሁ ከሆነ መቀበል ያለባችሁ የእግዚአብሔርን ቃል እንጂ እኔ ስላስተማርኩ አይደለም። ስለዚህ በማንም ኢንፍሉዌንስ ልንሆን አንችልም፣ አይገባንም። እስካሁንም እያስተማራችሁ ያላችሁ የመጽሐፍ ቅዱስ ተማሪዎች ብትሆኑ፣ ኢቭን የሴሚናሪ ግራጁዌት ብትሆኑ፣ ማንም ሰው ይጻፍ፣ ማንም አስተማሪ ፕሮፌሰር ነኝ የሚል የመጽሐፍ ቅዱስ ሊቅ ነኝ የሚል ማንም ሰው ያስተምር፣ ወገኖች ሆይ የእግዚአብሔር ቃል ኢትስ አብሶሉት ፍጹም ነው። በአይሁዶች እኮ መካከል መምህራን ነበሩ፣ ጸሐፍት ነበሩ፣ መጽሐፍትን የሚመረምሩ ያ ሰዱቃውያን ነበሩ፣ ሌሎችም አሉ። እነዚህ ሰዎች በሚሰጡት ትምህርት ምክንያት the whole Israel የእስራኤል ሕዝብ በሙሉ ሳተ። እስካሁን ድረስ ከእግዚአብሔር መንግሥት ርቀዋሉ። ጌታ ኢየሱስ ክርስቶስ ሊቀበሉት ያልቻሉት ክርስቶስ ነው ብለው መቀበል ያቃታቸው በምን ምክንያት ነው ብትሉ፣ በዛን ጊዜ በሚሰጠው ትምህርት ነው። ትምህርቱ እኮ በጣም ደስ የሚል ነው። ኢየሱስ ክርስቶስ ይወለዳል፣ ወዳው ስልጣን አለቅነትን ይይዛል፣ ይነግሳል ለዘላለም የሚል ነው። በጣም ደስ ይላል። ስለዚህ እስራኤላኖች የበላይ መንግስት ሆነው የዓለም መንግስታትን በሙሉ ይቆጣጠራሉ የሚለው በጣም የሚያመረቅን ነው ወገኖች፣ ሃሌሉያ የሚያሰኝ ነው። ነገር ግን ይሄ የሰዎች መልካም ሐሳብና መልካም ምኞት ነው። የእግዚአብሔር ፍቃድ፣ ዘላለማዊ ፍቃድ ግን ልጁ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ መከራ ተቀብሎ ሰዎችን በምድር ላይ ያሉትን ሰዎች አይሁዶችን ብቻ ሳይሆን ዓለምን ለማዋጀት ነው። የእግዚአብሔር ማስተር ፕላኑ ይሄ ነበር። እንዲረዱ አልቻሉም።
ወገኖቼ በእኛ በጎ ምኞት መነዳት የለብንም። የእግዚአብሔርን ቃል እንዳለ ልንቀበለው ይገባል። ከዚህ በዚህ በሁለተኛ ተሰሎንቄ ምዕራፍ ሁለት ውስጥ የተዘረዘሩትን ሐሳቦች ፕሪትሪቡሌሽን የሚሉትን ሐሳብ በደንብ አድርጌ በትኛ ሳይቻችኋለሁ ምንም ሳላስቀር። ምናልባት አልፏል፣ ነገር ግን በዩቱብ ስለምንለቀው ፓስተር ሰለሞን ወልደ አምላክ ብላችሁ ያልሰማችሁ ወደኋላ ተመልሳችሁ ማግኘት ትችላላችሁ። ባያዝዳትሆኑ በተስተካከለ ሁኔታ እንደውም በተሻለ ሁኔታ ምንም ሐሳቦችን ሳላስቀር እዛ ላይ አስተምር ያለሁና፣ ነገር ግን የእግዚአብሔር ቃል ግልጽ የሆነውን ደግሞ ይዤ ወደ እናንተ መቅረብ ይጠበቅብኛል። እግዚአብሔር አምላካችን የተባረከ የተመሰገነው። ስለዚህ በሁለተኛ ደረጃ የማነሳው ነጥብ አለ። ይሄ የአመፃ ሰው የተባለው ታናሹ ቀንድ ይለዋል ዳንኤል ላይ፣ አውሬው የክርስቶስ ተቃዋሚ የተባለው ለምን ያህል ጊዜ ነው የሚገዛው? ኤግዚስት የሚያደርገው ስልጣን የሚሰጠው መንግስትን የሚይዘው ዓለምን የሚቆጣጠረው በዙፋን ላይ የሚቀመጠው በእግዚአብሔር ቤተ መቅደስም ተቀምጦ እኔ አምላክ ነኝ አምልኩኝ የሚለው ለምን ያህል ጊዜ ነው ብለን ብንል በዳንኤል ምዕራፍ 9 ቁጥር 27 ላይ ማንበብ እንችላለን። አብረን ብታነቡ በጣም ደስ ይለኛል። መጀመሪያ እንደውም ዳንኤል ምዕራፍ 7 ከ25 እስከ 27 ያለውን ልንገራችሁ። ለዘመንና ለዘመናት እኩሌታ ማለትም 3 ዓመት ተኩል ይሄ አውሬው ያመጣ ሰው በስልጣን ላይ እንደሚቀመጥ ይናገራል። እንደውም ቃሉን እንዳለ ባነብላችሁ መልካም ይመስለኛል። ምዕራፍ 7 ከቁጥር 25 ጀምሮ እንዲህ ይላል፣ በልዑል ላይ በአመፃ ይናገራል፣ የልዑሉንም ቅዱሳን ያስጨንቃል፣ ለበዓላት የተመደበውን ጊዜና ሕግ ለመለወጥ ይሞክራል። ቅዱሳን ለዘመናት እኩሌታ ለእርሱ አልፈው ይሰጣሉ። ይሄ ለዘመን ለዘመናትና ለዘመን እኩሌታ የሚለው 3 ዓመት ተኩል ነው። ማናቸውም የመጽሐፍ ቅዱስ ተማሪዎች የሚስማሙበት ነው። እዚህ ላይ ኮንፊዥን የለም፣ ግን በአማርኛችን ላይገባን ይችላል። ዘመን ዘመናት የዘመናት እኩሌታ የሚለው አይገባን። ዘመን የሚለው 1 ዓመት ነው። ዘመናት የሚለው 2 ዓመት ነው። ዘዘመን እኩሌታ የሚለው 6 ወር ነው። ለዚህ ለ3 ዓመት ተኩል ቅዱሳን አሳልፈው ለዚህ ለአመፃ ሰው ይሰጣሉ ነው የሚለው። ይቀጥልና ነገር ግን የፍርድ ዙፋን ይዘረጋል፣ ከ3 ዓመት ተኩል በኋላ ማለት ነው። ስልጣን ይወሰድበታል፣ ከ3 ዓመት ተኩል በኋላ ፈጽሞ ለዘላለም ይደመሰሳል፣ ከ3 ዓመት ተኩል በኋላ ነው። ከዚያም ከሰማይ በታች ያሉ መንግስታት ልዕልና፣ ስልጣን፣ ታላቅነት ለልዑል ሕዝብ ለቅዱሳን ይሰጣል ማለት ነው። ከመቼ በኋላ? ከ3 ዓመት ተኩል በኋላ። ለ3 ዓመት ተኩል ግን አልፈው ለእሱ ይሰጣል ቅዱሳን ማለት ነው። ከዛ ይቀጥልና መንግስቱም የዘላለም መንግስት ይሆናል፣ ግዛቱም ያመለክታል፣ ይታዘዙለታል ይላል። ከ3 ዓመት ተኩል በኋላ የእግዚአብሔር አምላካችን የተመሰገነ ይሁን። የማይናወጥ መንግስት፣ የማይናወጥ ርስት፣ የማይናወጥ ክብር፣ የማይናወጥ ስልጣን የሚሰጠን የምናገኘው ከ3 ዓመት ተኩል በኋላ ነው። ወገኖች የመጽሐፍ ቅዱስ በእጃችሁ ላይ ነው፣ አንብቡት። እኔ ያልኩት አይደለም፣ የእግዚአብሔር ቃል የሚለውን ነው እዚህ ጋር ያስቀምጥኩላችሁ። ለ3 ዓመት ተኩል መጀመሪያ ቅዱሳን አልፈው ለእሱ ይሰጣሉ፣ ድል ያደርጋቸዋል ነው የሚለው። ብዙዎቹ ይሰዋሉ ለማለት ነው። ነገር ግን ከ3 ዓመት ተኩል በኋላ ደግሞ ከ3 ዓመት ተኩል በኋላ ፍርድ ቅዱሳን ይሰጣል፣ መንግስት ለቅዱሳን ይሰጣል፣ ልዕልና ለእግዚአብሔር ሕዝብ ይሰጣል እና ስልጣንም ታላቅነትም ለእግዚአብሔር ቅዱሳን ይሰጣል ከ3 ዓመት ተኩል በኋላ። ለ3 ዓመት ተኩል ግን እሱ እንደፈለገው አድርጎ እንደሚፈነጭ እዚህ ጋር የተጻፈልን እውነት ነው። እንደገና በዳንኤል ምዕራፍ ቅድም እንዳልኳችሁ 9:27 ላይ ሄደን ብንመለከት እንዲህ የሚል ቃል ደግሞ እናገኛለን። 9:27 ላይ በጌታ ስም አነባለሁ፣ አለቃው ከብዙዎች ጋር ለአንድ ሱባኤ ቃል ኪዳን ያጸናል፣ በሱባኤው እኩሌታ መስዋዕቱና ቁርባኑን ያስቀራል ይላል። ይሄ ሱባኤ አንድ ሱባኤ
ሰባት አመት መሆኑ ቀደም ሲል በደንብ አድርገን አይተናል። ሁሉም የሚስማሙበት ነው። ለሰባት አመት ከብዙ ህዝብ ጋራ ለአንድ ሱባይ ከብዙ ህዝብ ጋራ ቃል ኪዳን ካደረገ በኋላ በሶስት አመት ተኩል በሱባኤው እኩሌታ ማለት ነው ቃል ኪዳኑን ያፈርሳል ነው የሚለው። ቃል ኪዳኑን ያፈርሳል። በዚህ ሶስት አመት ተኩል ቃል ኪዳኑን እስኪያፈርስ ድረስ የሚያስጨንቀው የዓለምን ህዝብ አይደለም። የዓለም ህዝብ እየተደነቀ እንደውም ይከተሉታል። እናነባለን ራእይ ላይ ምዕራፍ 13 ላይ። ነገር ግን የመጀመሪያ ሶስት አመት ተኩል የሚያስጨንቀው የሚዋጋው የእግዚአብሔርን ህዝብ ቅዱሳንን ነው የሚለው። ቅዱሳንን ያስጨንቃቸዋል፣ ድል የሚያደርጋቸዋል ተብሎ የተጻፈልን ነው። ለምን ያህል ጊዜ እንዳልኳችሁ በሱባኤው እኩሌታ ቃል ኪዳኑን ከሻረ በኋላ ከዛ በኋላ የዓለም ጦርነት ነው የሚነሳው እና አርማጌዶን ጦርነት ነው የሚነሳው። ራእይ ምዕራፍ 16 ላይ ወደፊት የምናየው ይሆናል። አሁን እንዳልኳችሁ ወደ ራእይ ምዕራፍ 13 ደግሞ ወስጄ ባነብላችሁ አውሬው ከአርባ ሁለት ወር በኋላ ስልጣን እንዲሰራ ለአርባ ሁለት ወር ስልጣን በስልጣን እንዲቆይ ተፈቀደለት ነው የሚለው። ባለፈውም አንብቤላችኋለሁ፣ እንደገና ላንብብላችሁ። አሁንም ራእይ ምዕራፍ 13 ቁጥር 5 ላይ በጌታ ስም አነብላችኋለሁ። መጽሐፍ ቅዱስ የያዛችሁ እናንተ ማብራችሁን ገልጣችሁ ብታዩ መልካም ይሆንላችኋል። አውሬው ትንቢት ቃል የሚናገርበትና የሚሳደፍበት አፍ ተሰጠው። ተሰሎንቄ ላይ እንዳለ እንዳየ ነው። እግዚአብሔርንም የሚሳደብበት በሰማይ ያሉትን ቅዱሳን የሚሳደብበት እኔ ነኝ አምላክ ሌላ ከኔ በላይ ማንም የለም የሚልበት አፍ የስድብ ቃል ተሰጠው። እግዚአብሔርን ሲሳደብ እኔ እግዚአብሔር ነኝ ብሎ በእግዚአብሔር ቤተ መቅደስ እንደፈለገው ሲሆን በዚህ ነው በዚህ ጊዜ ነው ብዙዎች የሚስቱት። እግዚአብሔር ቢኖር ኖሮ በእውነት ከእሱ በላይ ሌላ አምላክ ቢኖር ኖሮ እንደዚህ ሲሳደበው እግዚአብሔርን ተነስቶ እግዚአብሔር በተዋጋው ይሉና የሚስቱት በዚህ ምክንያት ነው። ማን ይችለዋል አውሬውን ብለው የሚስቱትና የሚከተሉት በዚህ ምክንያት ነው። ነገር ግን ወገኖች ሆይ ይህንን የሚያደርገው ለምን ያህል ጊዜ ነው ብትሉ ለሶስት አመት ተኩል ብቻ ነው። ተፈቀደለት ነው የሚለው። ይህ ታላቅነት ዙፋን ስልጣን የሰጠው ግን ዳቢሎስ ነው፣ ዘንዶው ነው፣ እግዚአብሔር አይደለም። እግዚአብሔር ፈቀደለት ነው የሚለው። ለሶስት ዓመት ተኩል እንደፈለገው እንዲሰራ አሁንም በዓለም ላይ እየሰራ ነው። የዓለምን ህዝብ ሁሉ እያሳተ ነው። ወደፊትም የምናየው ቃል ነው። የዓለም ህዝብ በቁጥጥሩ ስር ነው። ህዝብ በህዝብ ላይ እየተነሳ የሚጨራርሰውም በዚህ ምክንያት ነው። በዓለም ላይ ጦርነት እስካሁን ድረስ እየተካሄደ ያለው በሱ አነሻሽነት ነው። የስ ነገር ግን ሙሉ በሙሉ የሚሰራ አይደለም። አሁን ለምን ሙሉ በሙሉ እንዲሰራ ለሶስት አመት ብቻ ይፈቀድለታል? ከዛ በኋላ የሚሆነውን አይተናል። እና ለአርባ ሁለት ወር ተሰጠው ይላል። አርባ ሁለት ወር በስልጣን ላይ እንዲቆይ ተፈቀደለት። እና ከአርባ ሁለት ወር በኋላ አርባ ሁለት ወር ምን ያህል ነው ብትሉ ሶስት አመት ተኩል ነው። ማናችሁም የምትደርሱበት ነው። የተለየ ስፔሻል የሆነ ምስጢራዊ ካልኩሌሽን አያስፈልግም። ይህ ምስጢራዊ የሆነ ቀመር አይደለም፣ ግልጽ የሆነ ነው። አርባ ሁለት ወር ማለት ሶስት አመት ተኩል ነው ማለት ምንም ይሄ የስኮላሮች ወይም ደግሞ ልዩ የሆኑ የመጽሐፍ ቅዱስ ሊቃውንቶች የሚተረጉሙት አይደለም። አርባ ሁለት ወር ማናችንም ኤሌመንተሪ ተማሪዎችም የሚደርሱበት እውነት ነው። ለአርባ ሁለት ወር ነው የሚፈቀድለት። እርሱም እግዚአብሔርን ለመሳደብ እንዲሁም ስሙንና ማደሪያውን በሰማይ የሚኖሩትን ለመሳደብ አፉን ከፈተ ይላል። ተሰሎንቄ ላይ እንደተጻፈልን ቅዱሳንን እንዲዋጋና ድል እንዲያደርጋቸው ኃይል ተሰጠ ብላል። ዳንኤል ላይ እንዳነበብ ነው ማለት ነው። ቅዱሳንን እንዲዋጋቸው ድል እንዲያደርጋቸው ለምን ያህል ጊዜ ብትሉ ለሰባት ዓመት ሳይሆን ለሶስት ዓመት ተኩል ነው የሚዋጋቸው ድል የሚያደርጋቸው። ድል አደረጋቸው ማለት ማረካቸው ማለት አይደለም። ብዙዎች ይሰዋሉ ማለት ነው። ይሄ ምንም ልዩ ነገር አይደለም። ታሪክ ብንመረምር እነ ኒሮ ይህንን አድርገዋል፣ እነ ሂትለር ይህንን አድርገዋል። የስ ብዙ ቅዱሳንን ጨፍጭፈዋል፣
ከዚህ የተለየ ነገር አይደለም ይሄ። የሳ ነስታሊን ታውቃላችሁ፣ ብዙ ቅዱሳንን ጨፍጭፈዋል። ይሄም እንደዚህ ነው የሚያደርገው ማለት ነው። ስለዚህ ይሄ ለቅዱሳን ደግሞ የሚገባቸው ክብር ነው፣ ሰማዕታትነት ብጽዕና ነው። ካልተጠራን በስተቀር ማናችንም የምናገኘው አይደለም። ታላቅ ክብር ነው። ድል አድራጊነታችንን የእምነታችንን ፍጹም ጽናት የምናሳየው በዚህ እንደሆነ እግዚአብሔር ቃል እንደሚናገረው ባለፈው አሳይቻቸዋለሁ። ስለዚህ ቅዱሳን አልፈው የሚሰጡት ለምን ያህል ጊዜ ነው ቢባል በጣም ግልጽ ነው። ለሶስት ዓመት ተኩል ለ42 ወር ብቻ ነው ማለት ነው። ከ42 ወር በኋላ የሚሆነው ወደፊት የምንመለከተው ጉዳይ ነው። የእግዚአብሔር ጀጅመንት፣ የእግዚአብሔር ፍርድና ቁጣ የሚገለጥበት ይሆናል። ከሶስት ዓመት ተኩል በኋላ ለሚቀጥለው ሶስት ዓመት ተኩል ታላቅ የእግዚአብሔር መቅሰፍት በምድር ላይ የሚዘንብበት፣ የእግዚአብሔር ፍርድ የሚጀምርበት ይሆናል። በዛን ጊዜ ሬት ሚያሽሪው ፍጹም ላረጋግጥላችሁ፣ ቅዱሳን የለንም፣ አንኖርም። ራእይ ምዕራፍ 16ን አንብቡ። በጭራሽ ቅዱሳን የሚባሉ አይኖሩም። ነገር ግን እዚህ ጋር እንዳነበብኩላችሁ የአውሬው ተነስቶ ለሶስት ዓመት ተኩል ለ42 ወር ቅዱሳንን እንደሚያስጨንቃቸው ተጽፎልናል። ባለፈውም አይተናል። ቅዱሳን የሚባለው ፕሪትሪቡሌሽን ከንጥቀት የቀሩትን ነው ይላሉ። ከንጥቀት የቀሩትን አንዳንዶቹ ደግሞ አይሁዶችን ነው ይላሉ። ወገኖቹ ቅዱሳን እስከተባሉ ድረስ ከንጥቀት ሊቀሩ አይችሉም። ከንጥቀት ቀርተው ቅዱሳን እንዴት ሊባሉ ይቻሉ? ስለ አይሁዶችም ከሆነ በዚህ በሶስት ዓመት ተኩል ውስጥ ወይም በሰባቱ የመከራ ዘመን ውስጥ ተነስተው ወንጌል ተቀብለው ወንጌል እንደሚሰብኩ ብዙዎች ያስተምራሉ እንጂ በዛ መጽሐፍ ቅዱሳችን ውስጥ የለም። እውነት ነው። ጌታችን ኢየሱስ ክርስቶስ በሚገለጥበት ጊዜ ዘካርያስ ምዕራፍ 12 ላይ እንደምንመለከት ያን ጊዜ በታላቅ ጩኸትና ለቅሶ ይቀበሉታል፣ ክርስቶስ በኃይል በታላቅ ክብር በሚገለጥበት ጊዜ። በዚህ ጊዜ ግን ሐሰተኛው ክርስቶስ በሚያስነሳው አመፅ በእርግጥ ብዙዎች እንደሚሰው ምንም ጥርጥር የለኝም። ምክንያቱም ለአይሁዶች ለሌላ አምላክ መስገድ ክልክል ነው። የማይፈቅዱት የማይቀበሉት ነገር ነው። ክርስቲያኖችም እንደዛው ማለት ነው። በዛ ጊዜ ስለ እምነታቸው ነው። ክርስቶስ ኢየሱስን አይተውት አይደለም። ነገር ግን ክርስቶስ በሚገለጥበት ጊዜ እንኳን አይሁዶች ስለ መሲሁ ሲጠባበቁ የኖሩ አይሁዶች ቀርቶ ዓለም በሙሉ ነው የሚቀበለው። ጌታ መሆኑን የሚክድ ማንም ሰው ሊኖር አይችልም። በታላቅ ክብሩ ነው የሚገለጠው። ወደፊትም በደንብ አድርገን እናያለን። በስውር ሳይሆን መብረቅ ከምስራቅ በርቆ እስከ ምዕራብ እንደሚታይ በታላቅ ክብር ከመላእክቶች ጋር ታጅቦ እልፍ አላፍቶች መላእክቶች፣ የመላእክት አለቃዎች የመለከት ድምፅ እየነፉ ዓለምን እያናወጡ ሰማይን እያናወጡ ስለሚገለጥ በዛ ጊዜ አይሁዶች እንደ ተሳሳቱ ያውቁና ያለቅሳሉ ነው። መራራ የሆነ ለቅሶ እንደሚያለቅሱ ተጽፎልናል። ወገኖች ሆይ ይህንን እውነት በምንም አይነት ታምር ልንለውጠው አንችልም። በሶስት ዓመት ተኩል ውስጥ ቅዱሳኖች ናቸው፣ ክርስቲያኖች ናቸው የሚያልፉት። ባለፈውም አንብበናል ይገባቸዋል ነው የተባለው። እንደውም ራእይ ምዕራፍ 6 ላይ ሄዳችሁ ብትመለከቱ እንደናንተ ይሰው ዘንድ የሚገባቸው ወንድሞቻችሁ ቁጥር እስኪሞላ ጥቂት ቆዩ ተባለላቸው የመጀመሪያዎቹን። ከዛ በኋላ እንደገና ብዙዎቹ ከተሰው በኋላ አሁን ዮሐንስ ምንድን ነው የማየው? በእግዚአብሔር ዙፋን ዙሪያ ተሰብስበው እልፍ አላፍ ቅዱሳን እግዚአብሔርን ሲያመሰግኑት ይታያሉ። እና ይሄንን የሚያሳየው አንዱ ከ24ቱ ሽማግሌዎች እነማን ናቸው? እነኚህ ከየት መጡ ስላቸው እነኚህ ከታላቁ መከራ የመጡ ናቸው ነው የተባሉት። በታላቅ መከራ ውስጥ የመጡ ያለፉ ናቸው። ዋ ይሄ እውነት ነው እኮ። ምን ልትሉት ነው? ወዴት ልናመጣው ነው? ወዴት እንለውጠው? እሺ ከታላቁ መከራ የመጡ ያመለጡ የወጡ ናቸው። ያመለጡም አይደለም ድል አድርገው የመጡ ናቸው ነው። ድል አድርገው የመጡ ናቸው እነኚህ ከየት? ከታላቁ መከራ ነው ነው። ስለዚህ በታላቁ መከራ ውስጥ ቅዱሳን እንደሚኖሩ የእግዚአብሔር ቃል ያለ ጥርጥር ያስቀምጥልናል። ምንም የምንጠራጠረው ነገር የለም። በሰባቱ
ዘበን ውስጥ ግን እንዳለ ቅዱሳን አያልፉ። ቅዱሳን በታላቁ መከራ በሶስት አመት ተኩል ያንንም መከራ የሚያመጣባቸው ሐሰተኛው ክርስቶስ እንጂ የእግዚአብሔር ጃጅመንት አይደለም፣ የእግዚአብሔር መቅሰፍት አይደለም። በዛ ጊዜ የሚሆነው እግዚአብሔር ዘም ነው የሚለው። ሶስት አመት ተኩል ሰይጣን ነው ስልጣኑን ኃይሉን ዙፋኑን ለአውሬው ሰጥቶ አውሬው ደፈለገ የሚሆነው። ከዛ በኋላ ነው እግዚአብሔር ጃጅመንት የሚጀምረው፣ እግዚአብሔር ፍርድ የሚጀምረው። በዚህ በእግዚአብሔር ፍርድ ጊዜ ቅዱሳኖች የሉ አንኖር። ይሄ እኔ ያወጣሁት ፕሮግራም አይደለም፣ እኔ የምላችሁ አይደለም፣ የእግዚአብሔር ቃል የምላችሁ ነው። አንብቡ ራእይ ምዕራፍ 16ን ደጋግሜ ልንገራችሁ፣ አንብቡ። በዛ ጊዜ ልንኖር ከቶውንም አንችልም አንኖርም ማለት ነው። ነገር ግን ያቺን 42 ወር እጅን 3 አመት ተኩል እንደገና በኋላም የምንመለከተው ነገር አለ። አክቹአሊ ሰዓት እያለቀብን ነው፣ በሚቀጥለው ጊዜ እናጣጥመውና እንጨርሳለን። ዘበን ዘበናት የዘበን እኩሌታ የተባለው 3 አመት ተኩል ነው። ይሄ እግዚአብሔር ቃል የተያያዘ ነው። ስለዚህ በዛ ጊዜ ውስጥ ማለፋችን የእግዚአብሔር ማስተር ፕላኑ የማይለወጥ እውነት ነው። ስለዚህ ይህንን አውቀን ልንዘጋጅ ይገባናል። ጌታም ለዚህ ነው ትጉና ጸልዩ ወደ ፈተና እንዳትገቡ ያለ፣ ትጉና ጸልዩ ብሎ ጌታ ኢየሱስ ክርስቶስ ሲያሳስበን የነበረው ይሄ ነው። ስለዚህ ወገኖች እንደገና ይህንን ቃል መጣበታለሁ። ያልጨረስኳቸው ሀሳቦች አሉ። በሚቀጥለው ሳምንት ንጥቀት በሶስት አመት ተኩል መሆኑን በእርግጥ ማረጋገጥ እንችላለን ወይ የሚለውን ሀሳብ ይዤላችሁ ቀርባለሁ። በእርግጠኝነት በሶስት አመት ተኩል ንጥቀት ይሆናል ወይ የሚለውን ነው የምናየው። አሁን ያየነው አውሬው ለምን ያህል ጊዜ ይቆያል፣ ለምን ያህል ጊዜ ነው የሚቆየው የሚለውን ነው ያየነው። ለሶስት አመት ተኩል እንደሚቆይ አረጋግጠናል። ለሶስት አመት ተኩል ነው ቅዱሳን በመከራ ውስጥ የሚያልፉት። ነገር ግን ከሶስት ዓመት ተኩል በኋላ ንጥቀት በእርግጠኝነት እንደሚሆን ከእግዚአብሔር ቃል አውጥተን ማየት እንችላለን ወይ? የስ ማየት እንችላለን። ተዘጋጁ፣ ራሳችሁን ማዘጋጁ። እስከዛው ድረስ እግዚአብሔር በሰላም ይጠብቀን፣ በቸር ያገናኘን። እግዚአብሔር ወደ መንግሥቱ እንደጠራን እኛም መንግሥቱ ወራሾች ለመሆን ያብቃን። ጌታ ኢየሱስ ክርስቶስ ይባርካችሁ። ሰላሙን